ሰላም እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ደግሞ ለአመት በዓላችን ለዶሮ መስሪያ የሚሆነን ቅቤ ለማንጠር መጀመሪያ እናነግረዋለን። እንደዚህ እናቀልጥና ውሃ አድርገን ቅመም ጨምረን እናሳድርና ነገ ደግሞ የሚቀጥለው እናያለን። አሁን እንዴት ሆኖ ቀልጦ እንደምናወጣው እናያለን እስከመጨረሻው። አሁን እንደዚህ እያደረግን ይቀልጥልናል ቅቤው። እስኪቀልጥ ድረስ ቀስ አድርገን እሳቱን እንጠብቀዋለን። አሁን ይሄው እየቀለጠልን ነው። እስከመጨረሻው እስከሚቀልጥ እንጠብቀዋለን። እሳቱን ቀስ እናደርገዋለን እንዳያርብን። አሁን ትንሽ ይቀረዋል። እነዚህ እስከሚጠፉ ድረስ ሁሉም እንዲቀልጥ እንጠብቃለን። አሁን ትንሽ ነው የቀረው፣ ቀልጧል። ኮረሪማችንን እንነሰንሳለን። አሁን ቀልጦ ጨርሷል። ሁሉም ውሃውን እንጨምርና እንደዚህ አድርገን እናሳድረዋለን። ነገ ውሃው ከስር ዘቅጦ ቆሻሻውን ይዞ ቅቤው ከላይ ተጋግሮ እናገኘዋለን። ውሃውን ስንደፋው ያው ቆሻሻውን ይዞልን ይሄዳል ማለት ነው። ቆሻሻ ማለት እንግዲህ ቅቤ ሲወጣም አሁን ኢትዮጵያ ውስጥ ሲወጣም በወይራ እቃው ይታጠናል። ምን ይላል የዛ ጥቁረት ስብርባሪ ምናምን አንዳንድ ነገሮች ስለሚኖሩ እንደገና ደግሞ አሁን ለጋ ቅቤዎች ደግሞ ውሃነት ስለሚኖራቸው እንደዚህ ስናደርግ ያ ውሃው ይዘግጥልንና ንጹህ ቅቤውን ብቻ እናገኛለን ከላይ። እንዴት ናችሁ ተመልካቾቼ? ትላንትና ያነጎርነውን ቅቤ ይሄው ዛሬ ረግቶልን ውሃውን ውስጡ የከተትነውን ውሃ እንደፋለን። ለማንጠር እናዘጋጃለን። አሁን ለማንጠር ኮሰረት፣ ኮረሪማ፣ ጥቁር አዝሙድና ነጭ አዝሙድ አንድ ላይ የተወቀጠ አዘጋጅቻለሁ። አሁን ይሄንን እንደዚህ እችን በስቻታለሁ። እንደዚህ በሳ እናረግና ይሄ ከተበስቶ ውስጡ የረጋው ውሃ ትላንትና የጨመርነው ውሃ ያለውን ነገሮች ይዞልን ይወጣል። ይሄ ከላይ ጥቁር ምናምን የምናየው ኮረሪማ ስለነሰነስኩበት ነው ትላንትና። አሁን አጣለዋለሁ። አሁን ይሄን ውስጡን እንደዚህ እንነቀንቅና ያለውን ውሃ እንደፋዋለን። አሁን ንጹሃን ጨምርና እንደገና ልቅልቅ እናረግና እንደፋዋለን። አሁን በቃ ውሃውን ደግመን አለቅልቀነዋል። አሁን ይሄንን እንዳለ እንጥደውና እናቀልጠዋለን። ኮረሪማውን ደግሞ ሸርከት ያለ ነው የምናረገው ለቅቤ ማንጠር፣ አናደቅም በጣም። አሁን እንደዚህ ሸርከት ያለ ነው ለቅቤ ቆንጆ ነው ሸርከት ሲል። አሁን እንጥዳለን በቃ። አሁን እየቀለጠልን ነው። በደንብ እስኪቀልጥ እንጠብቃለን ቅመሞቹን ለመጨመር። አሁን ቅቤው በደንብ ቀልጦልናል። ኮረሪማውን እንጨምራለን። ቅቤው ብዙ ስለሆነ በደንብ እንዲያገኘው ጥቁር ቅመሙንና ነጭ አዝሙዱን ደግሞ እናረጋለን።
ኮሰረቱን እንጨምራለን። ማማሰል አለብን። ቅመሙን ከጨመርን በኋላ እንዳይዝብን ማማሰል አለብን። አሁን ይሄ አረፋው ጥፍት እስኪል ድረስ እናንተ ከተከውና እናወጣዋለን። አሁን በደንብ ሆኖ ተንተክትኮልናል። አረፋው ሁሉ ጠፍቷል። አሁን እናወጣዋለን። ሲቀዘቅዝ ደግሞ አውጥተን እናጠላለን በኋላ። አሁን ረግቶ ጠሎልናል ቅቤው። በማጥለያ እናረግና ሌላ ትልቅ እቃ ውስጥ ነው የምከተው ለእናንተ ለማሳየት ያህል በዚህ ላይ ያረጋዋለሁ። አሁን እንደዚህ ያረግን አጥልለን እናስቀምጣለን። ያው አሁን ቆንጆ ሆኖ ጠልሏል። በተጨማሪ ማጥለያው ላይ አረጋለሁ። አሁን እንደዚህ ያረግን እስከ መጨረሻው እናጠልና በእቃ ውስጥ እናረጋዋለን። እኔ ትልቅ እቃ ውስጥ ነው አሁን አጥልዬ የማረጋው። ይሄውና ቆንጆ ሆኗል። እንደዚህ ስላያችሁልኝ አመሰግናለሁ። አስተያየታችሁን ስጡኝ። ላይክ እና ሰብስክራይብ አትርሱ። አመሰግናለሁ። Okay.